And, hulet, sost, arat, amist. Amist. Amist injuriyoch alun yinibel. Amist injuriyoch. Zigademo and, hulet, sost, pomoch alun. Sost, pomoch. Selezi betek la lasant frafreno yalling. Amist injuri yalling? Aydelem, na sost pomoch. ስለዚህ ስንት ፍራፍሬዎች ናቸው ማለት ነው በጠቅላላ ያሉኝ? እስቲ እናስብበት። አምስት እና ሶስት። ስለዚህ አምስት ሲደመር ሶስት ነው ማለት ያለብኝ ወይስ አምስት ሲቀነስ ሶስት? የትኛው ነው ትክክል? በጠቅላላ ስንት ፍራፍሬዎች እንዳሉኝ ለማወቅ እስቲ አስቡበት። አምስት እና ሶስት። አምስት እንጆሪዎች Sost pomoch. Slezi betek la la sent frafrio chalun. Ziga amist injurio chalun. Zigademo sost pomochalun. Adelem betek la la sent frafrio chalun maletno. Slezi medemer no mekanes nelebin. Medemer nelebin. Slezi and hules sost arat amist. ስድስት ሰባት ስምንት ስምንት ፍራፍሬዎች አሉኝ ማለት ነው በጠቅላላ አምስት ሲደመር ሶስት ስምንት አይደለም አምስት ሲቀነስ ሶስት ግን ስንት ነው ይሄ ማለት ምን ማለት ነው አምስት ሲቀነስ ሶስት እነዚህን እንጆሪዎች እስቲ ወደ ታች ላምጣቸው አምስት ሲቀነስ ሶስት ምን እንደሆነ ለማየት ወደ ታች አመጣኋቸው እና አምስት ሲቀነስ ሶስት ማለት እኮ ከአምስቱ እንጆሪዎች ላይ ሶስት ሳስወግድ ማለት ነው ሶስት ሳስወጣ ያቹ ሶስቱን ማስወጣኋቸው ስንት ቀረኝ ስንት እንጆሪዎች ቀሩኝ ሁለት ሁለት እንጆሪዎች ቀሩኝ አይደል ስለዚህ አምስት ሲቀነስ ሶስት ሁለት ነው ማለት ነው እነዚህን ስፍራፍሬዎች አንድ ላይ ስንት ናቸው ስላችሁ ደመራችኋቸው አይደለ አምስት ሲደመር ሶስት ብላችሁ ግን አምስት ሲቀነስ ሶስት ማለት ምን ማለት ነው ከአምስት ስፍራፍሬዎች ላይ ሶስቱን ስበላቸው ማለት ነው